سلام سلام كبرات حوات كمي كنهم لما عدت لي ها بخالق فيديو متعلق ومكتالكم بخبي عندهم ناي لما عدت البروغرامنا بزعبة مسالات ناي قلعو كوينو حدا بحدا تي عقد داسينات بزبالنا لما عدت حبيرنا هورينا سنة مكتال هرين بقى حدا ولعا قبو مسألة لو ويكا مسألات نايقول عو كلمنا ومخارنا انتا يوم تم مسألات ويكا انتا حالفة سبوس انتا لو كل قزي عبزخن متخلنا ويا بأوروبا كن متخلنا نسمع قدام يتغالت اللا با قدام يقول عو مسألة لو خلاي سبيتي دحريو كلبي دحر خلو خلا سباي سبا دبلا بحلا كل قزي نسمع نقرنا ازهجي كل جزي تي ولا قدام ناس نقول عاهم نسرعوا بزي نرد عماي حد ولا انت يوت مثلات ويكا كميجير ويكا بكالوت حلفا فريز هون مثل لو سلام انت يو انت لنا تقول ع نايت صباح متعي ويكا تك اي جنريشن نت ولدو اسوس لستكو لو مينتهم قول عندها بقبو زي تخنحين نايم نت لو حج دولو حزبي عبز متع دولو تك اي بلون ويكا نتهم حج ولد دلنا صباح نكون عنا بوتانا تكيو تسر حلوي لن سلازي كلو متعي بروح متعي نخلو وتهزبي ويكا تهم ولادو دلو تكعت متان خونو كل جزي نتهم قلعو ويكا نتهم زولادو هتسانات بقبو مسالاتهم اندحالخا ينوبرو مالاتيو عالم لخاوي زباني مالاتيو اب كلو عالم مسالهم كحلو خمزلو هتسان كلو مسالاتو اندحر تحليلو تباح بروح ولادو خخون سلادلو وي مالاتيو كل جزي عبزي وتعال هاجر نعنات مسالات نايقول عب قبو سلازين فلتو قلقلة سبات عب شقر مسبت احنا ويقول عطنا مستحدقنا ويقول عطنا بقلة متنك عطا مزمت انا قل مثال نشقر مفتحي ويتفعلنا قل كدمي عب زمبت احنا دلو ناتبي خنفلتو دلنا قداي سي انتاي كلمي نابتي قداي ويكا نابتنا يقولعو موسادن ويكا خالي كلمة تنكعتان كلمة مبتحنا كنفلتو دلنا قداي ويكا خنفلتو دلنا ناتبي ويتم مسالات نايد قولعونا ويكا نايد سانات مسالات بقبو انتفاليتنا يوم نندكنا بقبو كنكتان خانوم نخيل مالاتيو هدي كل جزي ندقنا كل جزي ولادي نولدو طبق حساب كونالو برتو حساب كونالو حياة حساب كونالو نمصاي تكا ولدو بروح مصاي نخلو زي تصعر ولادي يلن كان عبتن تصعرو بافلطو عند حرجيرنا يو ويك عبتي دلو اكبخ كبابيخا وكيل كان كبابيخا اما كيل كان تدلو مسالات بقبو فليت كان دحرجير كايخا زياده يمعرق ويكا زياده طعي زخونه على التعبابيات تقبر كاب كونسكيونس كات دحن كاب زيت حاسب قطمتك يدحن مالك يتولع ولا تاع سدرابيت هجي كل جزي نحنا تم ولدي تقبو ناي دك انا مسالات ندحر فليت نايو مسالاتهم ازيو كنحلو لهم كاع قدني سلانبل بزو تخالنا متن نحلو لهم علينا مالتي هجي حدا حدا جزي توم قلعو عب تمرتي تمهيرو ما يمتو مسالات كم زخم دلو منت عينك مسالات كم زلو ميفلت يوم عب تمرتي كردوم متجمرة ديو ولا كزاربون كملالسو متجمرو كله تمسالات يفلت وهم يمهار وهم تولد جن مسالاتو بجبو نايت ولا عسل دي فلت أو ولا قات أو تبغون ده بخا بيون ده يدل انت خوانا جن عجبا بويك عجلة جلة مسارات عن نجارات بزي ملكو عمك أي رم كم تخلو تولع كم تي عبت مرت استمهارو سل زي كونا لو عبت مرت مسكدة و ساتهم بلكة عن تاي قبرو ولا الدخاء يكون نزبلو عب جزام سكت كان تاي غير كا مسوا الدخاء تتصعد كارو عن تاي بليع خان تاي ستي خا عبي بو تاخد كا تزام غير كا زخول لزم مسحته تو كعب زنا جرات زي
ወፃይቶ ኮይኑ ትበላሽዑ እቶም ስድራ ቤት ይፅውዑ ማለት እዩ። እቶም ስድራ ቤት ተፀዊዖም ወይ ከዓ ወይ መጠንቀቕታ ይውሃቡ ወይ ከዓ ካብቲ ነቲ ቆልዓ ብፖሊስ ድዮም ብካልእ እይወስድዎ ሕማቕ ኣተኣላለያ ይእለ ኣሎ ተባሂሉ ማለት እዩ። ስለዚ ኣብዚ ንኸይንበፅሕ እቶም መሰረታዊ ነገራት ወይ ከዓ እቶም ዓለም ለኻዊ በቲ ማሕበር ናይቲ እቲ ኮንቨንስዮን ኮሌክቲቭ ዝበሃል ወይ ከዓ እቲ ጥርኑፍ ዝኾነ ኣርቲክል ብዛዕባ ቆልዑ ኣብ ዓለም ምሉእ ዘለዉ ቆልዑ ብኸመይ ኣገባብ ኣይናይ መሰላት ብቐንዲ ብፅፉፍ ክፍለጥ ኣለዎ ወይ ከዓ ኣይናይ መሰላት ክወሃቦም ኣለዎ ዝብል ሓቢርና ክንሪኢና ዘነምታ ሕረይ እምበር ሓደ ቆልዓ ተቐዳማይ ነጥቢ ጥዕንኡ ብግቡእ ክሕሉ ኣለዎ። ዋላ ንእሽተይ ሰዓል እንድሕር ሑእ እብል ሰሚዕካያት ቆልዓ እንታይ ኮይኑ ይሰዕል ኣሎ ረስሚ ተገይረሉ እንታይ ሸለል ዘይምባል ማለት እዩ። ምክንያቱ ሓደ ሰሙን እንድሕር ስዒሉ ተቆልዓ ቤት ትምህርቲ እተን መምሃራን እንታይ ኮይኑ ይሰዕል ኣሎ ኢሎም ከም ዝፅዋዕና ፍሉጥ እዩ። ስለዚ ጥዕንኡ ብግቡእ ክንከላኸለሉ ኣለና። ካብ ዝመፁ ጥዕንኡ ብግቡእ እንድሕር ተኸናኺናዮ ካብ ዝመፁ ሕማማት እውን ክንከላኸለሉ ኣለና። ካብ ዝመፁ ሕማማት ክንከላኸለሉ ተኮይና ከባቢኡ ብፅሬት ክትሓዝ ኣለዎ። ኩሉ ነገር እቲምነት ቀስባስ ክንሪኢና ልዕሊ ኩሉ ከዓ ቫክሲኔሽን ወይ ከዓ ክታበት ናይቲ ቆልዓ ብግቡእ ኣዥክ ክኸውን ኣለዎ። እቲ ቆልዓ ኣብ ሰዓቱ ክኽተብ ኣለዎ ካብ ዝመፅእ ሕማማት መታን ክከላኸለሉ ማለት እዩ። ሳልሳይ ነጥቢ ዝተመጣጠነ መግቢ ምምጋብ፣ ዝተመጣጠነ መግብን እኹል መግብን ልዕሊ ዓቐን ዘይኮነ ትሕቲ ዓቐን ዘይኮነ ዝተመጣጠነ ካብ ኩሉ ዓይነት መግቢ ዘለዎ ማለት እዩ። ዝተመጣጠነ መግቢ ንፈልጦ ኢና ማለት ከም መዘኻኸሪ ካብ ኣሕምልቲ፣ ካብ ፍረታት፣ ካብ ስጋ ወይ ስጋ እንቃቑሖ ናይ ፕሮቲን ወይ ከዓ ሓደ ዓይነት ስጋ እንቃቑሖ ዓሳ እዚኦም ሰለስቲኦም ሓደ ዓይነት ትሕዝቶ ስለ ዘለዎም ካብዚኦም ሓደ ንመዓልቲ ማለት እዩ። ካብ ናይ ፀባ ውፅኢት ፀባ ዝኾነ ፎርማጅ ድዩ ወይ ፀባ ንባዕሉ ርግኦ ከምኡ ዝመሰለ ውፅኢት ፀባ ማለት እዩ ኣብ መዓልቲ ክወስዶ ኣለዎ። ካብ ናይ ፌኪሎም ወይ ከዓ ካብ ናይ ኣዝርእቲ ነገር ከዓ ክወስድ ኣለዎ። ማይ ፅሩይ ማይ ክሰት ኣለዎ ብፍላይ ዝርህፅ ተኮይኑ ትቆልዓ ብብዝሒ ማይ ክሰት ኣለዎ ማለት እዩ። ከም ሳልሳይ ነጥቢ ከም ራብዓይ ነጥቢ ከዓ ትምህርቱ ብግቡእ ክከታተል ኣለዎ። ኣብ ትምህርቱ ብግቡእ ክከታተል ኣለዎ ካብ ትምህርቱ ከብኩር የብሉን ኩሉ እቲ ወላዲ ክገብረሉ ዝግበኦ እቲ ሶሲቲ ወይ ብቤት ትምህርቲ ድዩ ብወለዲ ድዩ ብካልእ ካልእ ሓገዝ ክግበረሉ ዘለዎ ኣብ ግምት ኣትዩ ክሕገዝ ኣለዎ። ትምህርቱ ብግቡእ ክከታተል ኣለዎ ማለት እዩ። ኣብ ቤት ትምህርቲ ክርከብ ኣለዎ ከብኩር የብሉን ኣብ ግዜ ትምህርቲ ናብ ዝኾነ ክኸይድ የብሉን ምስ ስድርኡ ይኹን ምስ ካልእ ኣብ ዝኾነ ቦታ ክኸይድ የብሉን ማለት እዩ። ኣብ ግዜ ትምህርቲ ኣብ ትምህርቲ ክህሉ ኣለዎ። ከም ሓሙሻይ ካብ ባእስን ምጭቕጫቕን ርሒቑ ክነብር ኣለዎ። እዚ ማለት እዚ ቆልዓ ኣብ ቆልዓ ኣብ ገዛ ከሎ ወለዲ ክጨቃጨቁ ክበኣሱ ክተሃራረሙ ወይ ክትፃረፉ ገለገለ ብጣዕሚ ስትረስ ዝፈጥረሉ ነገር ንዑ ኣብ ቅድሚ ወልዓ ክትበኣስ ከምደይብልካ ማለት እዩ። ብሓፂሩ ኣብ ቅድሚ ወልዓ ክትዘራርብ ከምደይብልካ ጉዳይ ደባእሰካ ወይ ደዘራርበካ ተልዩ ቆልዑ ምስ ወፁ ወይ ከዓ ቆልዑ ኣብዘየለውሉ ግዜ ማለት እዩ። ምክንያቱ ነቲ ቆልዓ ሕማቅ ስትረስ ክገብረሉ ስለዝኽእል ወላ ድሕሪኡ ከም ሻድሻይ ሰሪዕዎ ደሎ ካብ ኩሉ ዲስክሪሚናሽን ፕሮቴጅ ክኸውን ኣለዎ። ዲስክሪሚናሽን ሰብድር ንኣብነት ሓደ ቆልዓ ቆርበቱ ፀሊም እንተኮይኑ እቶም ፀዓዱ ተልዮም ኣብ መንጎ እንድሕር ፀሊም ይካስካ ኢሉ ሓደ ሰብ ዝትንክፈሎ እዚ መሰል ኣለዎ። ነቶም ፀሊም ብምኳኑ ዝትንክፍዎ ቆልዑት እዚ ብሕጊ የሕትቶም ከም ዝኮነ ዲስክሪሚኔሽን ባህሊ ወይ ከዓ ዲስክሪሚናሽን ካብ ዲስክሪሚናሽን ክርሕቕ ወይ ከዓ ፕሮቴጅ ክኸውን ክዕቆብ ወይ ከዓ ክንከላኸለሉ ኣለና ማለት እዩ። ገሊኣቶም ከምዚ ንብሎ ፀናሕና ብዓሌትነት ብሃይማኖት ወይ
ቆርበት ሕብሪ ወይ ብስንክልና ክኸውን ይኽእል። ብዝኾነ ምኽንያት ሰባት ኣብ ልዕልዩ ካልእ ኣረኣያ ክገብሩ የብሎምን፣ ንዑ ተነፅሎ ክገብርሉ የብሎምን። እዚ ነገር እዚ ብሕጊ ይሕትት ማለት እዩ። ከም ሻብዓይ ሰሪዕዎ ደሎ ዝፅውዓሉ ስም ክህልዎ ኣለዎ። እዚ ግድን እዩ። ዝፅውዓሉ ስም ማለት ስም ኣለዎ፣ ግን ናይ ኣቦኡ ወይ ከዓ ስም ኣቦ ክህልዎ ኣለዎ። ወይ ከዓ እዚ ስም ኣቦ ድዩ ብስም ኣቦኣነ ድዩ ክፅዋዕ ብዘየገድስ፣ ግን ዝፅውዓሉ ስም ክህልዎ ግድን እዩ። ፓስፖርት ወይ ከዓ መንቀሳቀሲ ወረቀት ክህልዎ ግድን እዩ። እዚ መሰሊ እዩ ማለት እዩ። ከም ሻምናይ ሰሪዕዎ ደሎ ናብ ኩናት ክኣቱ ወይ እዚ ሕጂ ዝበዝሕ ኣብ ኣፍሪቃ ኣነ ቀደም ኣይፈልጦን እየ ነይረ። ቆልዑት ኣብ ኩናት ከም ዝኣትዉ፣ ቆልዑት ወተሃደራት ኮይኖም ከም ዝዓጥቁ፣ ብንእሽቶም ከለዉ ምቕታል ከም ዝምሃሩ ገለ ኣብዚ ምስ መፃኹ ይፈሊጥ እዩ። ብኸምኡ ኢሎም ክዛረቡ ከለዉ ኣብ ዓድኹም ኣሎ ዶ ናይ ቆልዑ ኩናት ዝኣትዉ ቆልዑ ኣለዉ ዶ ገለገለ ክብሉ ንከለዉ ሕጂ ንኣጋን ይኮነን ነይሩ። ምክንያቱ ቆልዓ ከመይ ገይሩ ናብ ኩናት ኸይ ገለ ይብል ነይሩ፣ ግን ኣሎ ማለት እዩ። እዚ ከዓ ብሕጊ ይሕትት መሰሉ እዩ። እቲ ቆልዓ ኣይከይድን ክብል ማለት እዩ። ዝበዝሕ ኣብቲ ናይ ኣፍሪቃ ብብዝሒ ይርአ ማለት እዩ። ከም ታሻዓይ መዕቆቢ ክህልዎ ኣለዎ። መዕቆቢ ክህልዎ ኣለዎ ክብል ከሎ ዝፅግዓሉ ወይ ከዓ ዝከላኸለሉ ንዕኡ መፀግዒ ዝኾኑ ነገር ክህልዎ ኣለዎ ማለት እቲ ቆልዓ ፀጊምዎ ዝሕብረሉ ኣላይ ማለት እዩ። ኣላይ ክህልዎ ኣለዎ ግድን ዝኣሊ ክህልዎ ኣለዎ። ድሕሪኡ እንታይ ይብለና? ዝፃወተሉ ግዜ ዝወፀሉ ዝፃወተሉ ግዜ ክህልዎ ኣለዎ። ናይ ፀወታ ግዜ ማለት እዩ። ናይ ትምህርቲ ግዜ ኣሎ፣ ናይ ስራሕ ግዜ ኣሎ። ስራሕ ካብ ድሕርና ክንሪኦና ከም መዘናግዒ ዳ እምበር ስራሕ ደሞዝ እሱ ሰሪሑ ከም ፃልካ ከም ዘይክእል ክንሪኦና ድሕርና ማለት እዩ። ዝፃወተሉ ክፍሊ ግዜ ወይ ከዓ ኣብታ መዓልቲ ፍርቂ ሰዓት ድያ 15 ደቂቃ ድያ ምስ ስድሩ ክፃወተሉ ዝኽእል ግዜ ክህሉ ኣለዎ። ምክንያቱ እዚ ቆልዓ እዚ መሰሊ እዩ። ግዜ ምስ ስድሩ ምስ ረኸበ ከዓ ክዘራረብ ይኽእል ማለት እዩ። ዝኾነ ናይ ውሽጡ ውዲ ክዛረብ ድሌታቱ ክገልፅ ይኽእል ማለት እዩ። ዝፃወተሉ ግዜ ክህሉ ኣለዎ። ተወሳኺ ከዓ ብግዜ ዕረፍቱ ዝኸዶም ቦታታት ክህልዎ ኣለዎ። ልዋዜ ክይብሎ በዛ ዓዲ ናይ ግዜ ዕረፍቲ ዝኸዶ ቦታታት ንኣብነት ቀዳሚ ሰንበት ተኮይኑ ናበይናይ ቦታ ከይዱ ክዘናጋዕ ከም ዘለዎ ብዓቕምኻ ምርኣይ ማለት እዩ። ረቡዕ ኮይኑ ናይ ምሸት ዕረፍቲ እንድሕር ኮይኑ ኣብ ገለ ቦታ ወፂኡ ክዘናጋዕ ከም ዘለዎ ኣብ ግዜ ዕረፍቲ ናይ ሳመር ንኣብነት ይመፅኣሉ ሕጂ ኣብ ግዜ ሳመር እውን ገለገለ ቦታታት ከይዱ ክዘናጋዕ ከም ዘሎ ብሕጊ መሰሉ እዩ ማለት እዩ። ትቆልዓ መሰሉ እዩ። ስለዚ መሰሉ ክንሕልወሉ ከዓ እንተሓሊናሉ ካብ ኮንስኪንስ ወይ ከዓ ካብ ሕማቅ ውፅኢት ንድሕን፣ ወይ ካብቶም ስዒቦም ዝመፁ ዘየድልዩ ነገራት ንድሕን፣ ወይ ትቆልዓ እውን ብዝያዳ መሰሉ እዩ ደስ ካ ይብሎ ይሕጎስ ግዜ ከዓ ትወስድ ምስ ስድሩ ማለት እዩ። ድሕሪ እንታይ ይብል? ናይ ምዝራብ ሓበሬታ ናይ ምሃብ ናፅነት ክህልዎ ኣለዎ። እቲ ቆልዓ ናይ ምዝራብ ናፅነት ክህልዎ ኣለዎ፣ ሓበሬታ ናይ ምሃብ ናፅነት ክህልዎ ኣለዎ ማለት እዩ። ኣብቲ ገዛ ሱቕ በልስኻ ንእሽተይ እንዲኻ ከምዚ ንሕና ዳዓበናሉ ማለት እዩ። ዓበይቲ እንዳተዛረቡ ጥልቃይ ትበል ንእሽተይ ኢኻ ሱቕ በል ግዜ ይብለይን ዘረባይ ተብዝሕ በቃ ከምኡ ንብሎም ተኮይና ሓሳባቶምን ድሌታቶምን ክንሰምዖ ናፅነት ኣይንህቦምን ዘለና። ስለዚ ናፅነት ናይ ምዝራብ ኣለዎ፣ ሓሳቡ ናይ ምክፋል ናፅነት ኣለዎ ማለት እዩ። ስለዚ እዚ ጉቡኦም ናፅነት ክህልዎም ኣለዎ። እዚ መሰላቶም እዩ። ድሕሩ እንታይ ይብል? ስድራ ቤት ክህልዎ ኣለዎም። ስድራ ቤት ክህልዎ ኣለዎም ክብል ከሎ ወሊድካዮ ግን ከዓ እንድሕር ከም ስድራ ቤት እውን ድሕር ደይትከናኸኑ ኮይንካ ስድራ ቤት ኣለዎ ክበሃል ኣይክእልን። እቲ ቆልዓ ተፈትዩ ከም ዝዓቢ ፍቅሪ ወላዲ ከም ዘለዎ ኦንቱ ቀይ ሳብ ኣብ ከባቢኡ ሰብ ከም ዘለዎ
ጎኒ ከም ዘለዎ ይስምዖ ማለት እዩ። እቲ ቆልዓ ኣብ ከባቢኡ ሰብ ክህልዎ ኣለዎ። ሰብ ክህልዎ ኣሎ ማለት ዝኣልዮ፣ ዝሕግዞ፣ ዘዘርቦ ኩሉ መሰላቱ እዚኦም ሰባት ናተዮም ስድራ እዮም ኢሉ ዝፅግዓሎም፣ ዝሕጎሰሎም፣ ዝሕበነሎም ስድራ ክህልዎ ኣለዎ። ኣሕዋት መሓዙት ኩሉ እዚ በቃ ኦንቱሬ ሰብ ዲር ኣብ ከባቢኡ ኣሕዋት ወይ መሓዙት ወይ ወላድኡ ኣብ ዝለኹ ኣለኹልካ ዝብሎ ኣካል ክህልዎ ኣለዎ ማለት እዩ። ድሕሪኡ እንታይ ይብለና? እቲ እዚ ኩሉ እዚ መሰላቱ ካብ ኮነ እዚ ቆልዓ እዚ ብግቡእ መሰላቱ እንድሕር ሓሊናሉ እሱ እውን ኩሉ ነገር ካባና ዝፅበዮ ክረክብ ከሎ ንዓና እውን ግብረ መልሲ ክመልሰልና ይኽእል እዩ። ሓንቲ ክነግራ ዝደሊ ሓደ ቆልዓ ኣብ ዝኾነ ስራሓት ዓለም ወላ ስድርኡ ድኻታት ይኹኑ ኣብ ዝኾነ ስራሕ ዓለም ቅድሚ 18 ዓመት ክዋፈር ኣይፍቀድን እዩ። ኣብ ናይ ገዛ ስራሕ ክሳተፍ ይኽእል እዩ። ደገ ከይዱ ደሞዝ ተኸፊሉ ከም ፃልና ግን ብሕጊ የሕትት እዩ። ስለዚ ቅድሚ 18 ዓመት ዘሎ ሓደ ቆልዓ ምስራሕ ደሞዝ ዝኽፈለሉ ክኸይድ ኣይፍቀድን፣ ምክንያቱ ትምህርቱ ብፍቅ ውድእ ስለ ዘለዎ። ፅን ኢልኩም ንሰማዕኩምኒ ብጣዕሚ የመስግን። እንተፈቲኹሞ እዚ ነገር እዚ መሃር ኮይኑ እንተረኪብኩሞ ንካልኦት ኣሕዋት መታን ክጠቅም ናብ ካልእ ክባፃሕ ሸር ግበርዎ። ሸር ኢልኩም ላይክ ሳብስክራይብ ግበሩ። ኣነ ከዓ ኣብ ቀፃሊ ፕሮግራም ብካልእ ትሕዝቶ ክሳብ ንረኸብ ሰላም ቀኒው። ቻው ቻው፣ ኣብ ቀፃሊ